Hello, ጤና ይስጥልኝ። አዲስ አበባ እንዴት ናችሁ? ይሰማል? ከተሰማ ልቀጥል። ዛሬ በጣም ደስ ብሎኛል። እንግዲህ የአዲስ አበባ ትዝታ ላስት ታይም ስመጣ ደስ የሚል አይደለም። ያው ከሽከሻው ነበር የላኩን። አሁን በጣም በሚያስደስት ሁኔታ የአዲስ አበባ ሰው በጣም ተቀብሎኛል። መንገድ ላይ ሰላም ይሉኛል፣ ሆቴል ሰላም ይሉኛል እና አይዞን አይዞን ነው በየቦታው። እኔም በጣም ደስ ብሎኛል። ላይክ ሙስሊም ወንድም እህቶቼ ጋር ከክርስቲያን እህት ወንድሞቼ ጋር ዛሬ አፍጥር ያለው ከጅጅጋ ነው ዛሬ የመጣሁት። በጣም የሚያስደስት ታይም ነው የነበረው። የሙስሊሙ አንድነት ከክርስቲያን ጋር ያለው ወንድሞቻችን ጋር ያለው አንድነት በጣም የሚያስደስት ነው እና አወዝ ኤግዛይትድ በጣም ነው ደስ ያለኝ። በጣም በጣም ነው ተደሰትኩት። ያው ምን ማለት ይቻላል? አልሐምዱሊላህ ነው የሚባለው። አልሐምዱሊላህ ሀገራችንን አላህ ሰላም ያድርግልን፣ ኡማውን ህዝቡን ሁሉን አላህ ሰላም ያድርገው። ዛሬ ተገኝቼ በማፍጠሬ በጣም ነው በጣም በጣም ደስ ያለኝ። እንግዲህ ሀገራችን በጣም ብዙ ቻሌንጆች ቢኖሩም ያለው የህብረተሰቡ መፈቃቀር፣ የህብረተሰቡ መዋደድ በጣም የሚያስደስት ነው። ሪሊ ያው ደስታው የጋራ ነው። በዚህ አጋጣሚ የአዲስ አበባ መስተዳደርን በጣም ማመስገን ያስፈልጋል። እዚህ ጋር ጥሩ ፖለቲከኞች ስህተት አይሰሩም ማለት አይደለም። ስህተት ይሰራል፣ ግን የተሰራውን ስህተት ወዲያው ተገንዝቦ ማረም ባለበት እየታረመ ሲኬድ ነው የተሳካ ፖለቲካ መሰራት የሚቻለው እና ለክቡርት ወይዘሮ አዳነች አቤቤ በጣም በጣም ከልብ ምስጋናዬን ማቅረብ እፈልጋለሁ። ዛሬ ኢትስ ወንደርፉል፣ በጣም ደስ የሚል ነው። ሙስሊሙ ማም የኢትዮጵያ ሙስሊም ያው ፍቅሩን አሳይተዋል፣ ለሀገሩ ያለውን ፍቅር አሳይተዋል። ዝማሬው ሁሉ ግድቡ የኛ ነው፣ ግድቡ የኛ ነው ነው እና መስተላለፍ የተፈለገው መልእክት ሁሉ ለወዳጅም ለጠላትም ዛሬ ተላልፏል። ሀገራችንን እንዴት እንደምንወድና ለግድባችን ለህዝባችን ምን ያህል ፍቅር እንዳለን በተለይ ደግሞ እኔ ሁሌ ማምነው ነው እንግዲህ ያደግኩበትም ነው ባይዘው እኔ ኢትዮጵያን መውደድ ያደግኩበትና አስተዳደግም ነው ደግሞም ትክክልም ስለሆነም ነው ሀቅም ስለሆነ ነው እና ዛሬ ያን ሀቅ በጣም የሚያረጋግጥልኝ ከእኛ ጋር የቤተክርስቲያን አባት አብረው ሲያጸዱ የታየበት ሁኔታ ማለት ሪሊ ማስታወቂያ የማያስፈልገው አንድነት ነበረ። ማስታወቂያ አያስፈልገውም፣ የመናገሩ የማያስፈልግ ነገር አይደለም። ግን የገባንበት ሁኔታ፣ በብሔር የተለያየንበት ሁኔታ፣ በሃይማኖት ጽንፈኝነት ያለበት ሁኔታ፣ ወደዚህ መሳብ ወደዛ መሳብ፣ በተለያየ መንገድ መሳሳብ ባለበት ሁኔታ እንደዚህ አይነት አባቶች ይሄን መሳሳብ እያከሸፉልን ኢትዮጵያ የምትቀጥለው በእንደዚህ አይነት አባቶች ነው እና በጣም በጣም የሚያስደስት ነው። በጣም በጣም እኔ በጣም ነው እምባ የመጣው። በጣም ነው የተደሰትኩት። እማም ነውም ደግሞ ሁልጊዜ የምጨውለት አንድነት፣ የኢትዮጵያ ሕዝብ አንድነት፣ የሙስሊሙም የክርስቲያኑም አንድነት፣ የሃይማኖት የግል ነው ሀገር የጋራ ነች እና በዛ ሂደት ውስጥ ያለው መንፈስ በእንደዚህ አባቶች በጣም የሚንጸባረቅ ነው እና እኔ አስተዳደጊም ነው ላይክ አስተዳደጊ ነጌሌ ቦርና የብሔር ብሔረሰቦች ሀገር ነች፣ የወታደር ሀገር ነች። በ1920ዎቹ ያው የመጀመሪያው ወታደርና ለሀገር ሲባል ብሔር ብሔረሰብ የተመጣበትና 43ኛ ክፍለ ጦር እዛ የተቋቋመበት ከዛ በኋላ ደግሞ የበቃ ከየትም የአርበኛ ሀገር ነች ነጌሌ ቦርና ማለት በጣም ለየት ያለች ቦታ ነች። ፍቅሩን መግለጽ በጣም ይከብዳል። የነገሌ ቦረና ህዝብን ፍቅር
እና ያ ህዝብን ያሳደገኝ እኔ የፌስቡክ አሁን ሰው እኔ ኢትዮጵያ ኢትዮጵያ ሲል አንዳንድ በጣም ይገርማል። ይሄ ትውልድ ነው የሚገርመው ባይ ዘ ወይ በጣም የሚገርመው ይሄ ትውልድ ነው። የኛ ትውልድ እኔ ያደኩበት ትውልድ ውስጥ እንደዚህ አይነት ነገር አልነበረም። ማለት ሀገርን መውደድና ስለ ሀገር መናገር ራሱ ስለ ህዝብ አንድነት መናገር በጣም ምንም ስሜት የማይሰጥ ነው። ምክንያቱም ሁሉም ሰው ሀገሩን ይወድና አንድ በአንድነት የሚቆም ህዝብ ስለሆነ ነው። እና በተዘራብን የዘር ጥላቻና ከፋፈል በጣም በርካታ ነገሮች ተከስተዋል። እና ያው በዛ ሂደት ውስጥ ከፍተኛ የሆነ መለያየትና የሚያሳዝን ነገሮች ተከስተዋል። ያ በመሆኑ አሁን ስለ ኢትዮጵያ መናገር የግድ ነው። በቃ ስለ ሀገር መናገር፣ ስለ ህዝብ አንድነት መናገር የሁሉም ብሔር ሀገር የሆነችን ኢትዮጵያ፣ ታላቅ የሆነችን ኢትዮጵያ ማወደስ፣ ይሄ ምንም እንትን ማስታወቂያ የማያስፈልገው ነገር ነው። ግን ያው ባለንበት ሁኔታ ይሄ ሆነዋል እና ይሄ ሆኖ ነው እንግዲህ እኔ ከአስተዳደጌ ጀምሮ አሁን ይሄን እንደዚህ ያን ነገሮች የምናገረው ለራሴ ስል ወይም ደግሞ እንትን ራሴን ከፍ ከፍ ለማድረግም አይደለም። ዛሬ ላይቭም የመጣሁት በጣም ደስ ስላለኝ ነው። በጣም ማለት የህዝቡን ፍቅር አይቼ ማለት ከክርስቲያን ወንድሞቼ ጋር አብሬ አፍጥሬ ከተዋህዶ ልጆች ጋር ከፕሮቴስታንቶች ጋር አብሬ አፍጥሬ የልጅነት ትኔ ነው የመጣብኝ። ያኔ ነገ ሊቦና የሀገር ፍቅር ክለብ ነበረን። እዛ ክለብ ውስጥ እንግዲህ 15 16 17 ዓመት ይሄ በነበረበት ጊዜ የቱሪዝም ክለብ ነበረን፣ የሀገር ፍቅር ማህበር ነበረን። ጅጅጋ ዩኒቨርሲቲ ስመጣ ደግሞ እንደ መምህር ሆኜ በ2000 ዓመተ ምህረት በኢትዮጵያ ስቀጠር የፍቅር ኢትዮጵያ የሚባል ክለብ አለ እና ፍቅር ኢትዮጵያ የሚባለውን የጅጅጋ ዩኒቨርሲቲ ክለብ እኛ ነን መሰረት ነው እና እኔ መምህር ሆኜ ያው ተማሪዎችን አስተባብረን ሀገሪቷ እየሄደችበት ያለው መንገድ ያስፈራ ስለነበረ ያው ሰው ስለ ሀገሩ አንድነት ማወቅ አለበት። ኢትዮጵያ ብሌስድ ነች፣ በቃ በጣም በኢንቫይሮንመንት በሁሉ ነገር እና ይሄን ረዳ ስለነበረ ከፌስቡክ ጀምሮ ፌስቡክ ሳይመጣ በፊት ጀምሮ እኔ ከልቤ ያለ ነገር ነው። እና አንድ ማስታወሰው ደግሞ 15 ዓመት ይመስለኛል፣ ለምሳሌ የአሳዛኙ የኤርትራ ወረራ የተከሰተው በግንቦት 4 ነበር 1990 እና ግንቦት 4 ግንቦት 20 እኔ እንትን ምንድን ነው ግጥም አቅርቤ ነበር ስቴዲየም ውስጥ ማለት ነው። እና በጣም በርካታ ሰው ያው ቁጭት ምናምን ነበረ፣ መደፈር ምናምን ስሜት ነበረ። ያኔ እኔ ጓደኞቼ አስታውሳለሁ ንጌል ቦረና እና ፌስቡክ የለም ያኔ፣ ግን አክቲቪስት ነበርኩኝ ማለት እችላለሁ ለኢትዮጵያ እውነት ለመናገር ማለት ነው። በወቅቱ የነበረው ስሜት ያው የሀገር መደፈር እና እንደዛ አይነት ስሜቶች ነበሩ እና ያው በዛ ወቅት ጀምሮ አወዝ 15 ዓመቴ ነው እና 15 ዓመቴ እንግዲህ በዛ ጊዜ ሁላ የፖለቲካ ንቃት አለኝ እና የሀገር ንቃት አለኝ። እንደዛ አይነት ነው። አንዳንድ ጊዜ አስተዳደግ ነው። ምንም በዚህ አይነት ሁኔታ ላላደጉና በቃ ወያኔ ጠልፏቸው በጣም ብዙ በቃ ስለ ሀገር ሳይሆን ስለ ብሔር፣ ስለ ክፍፍል የተሰበኩ ከኔ አነስ ታናናሽ ልጆች ይሄንን ስሜት አይረዱትም። ይሄ ስሜት እኛ ያደግንበት ነው፣ እንደ ህዝብ ማለት ነው። እኛ ያደግንበት እኔ አሁን ያደግኩበት ነው። ያኔ 15 ዓመቴ ለሀገሬ ግጥም ጽፌ ሳቀርብ ኢትወስ ፋንታስቲክ፣ በጣም ደስ ይላል። እና አስተዳደግ ነው። አንዳንዴ እንትን ብሔር አንተ ሶማሌ የሆነ እንዲህ ምናምን እና የሚገርማችሁ ኡመር ሰመተር የሶማሊያ አርበኛ ያው ጣሊያን ያርበደበደ ነው እና እስላይዛት ሰው ለሀገሩ አርበኛ ሆኖ ይፈጠራል።
የጎሳ ልዩነት የብሔር ልዩነት አይደለም የሚያያይዘ አልቲሜትሊ ጠላት የሚያይህ ከኢትዮጵያ ውጭ ያለው ጠላት የሚያይህ እንደ ኢትዮጵያ ነው። ግብፅ የምታይህ እንደ ኢትዮጵያ ነው። ኢትዮጵያ ውስጥ ተፈጥረሃል፣ ኢትዮጵያ ውስጥ ተወልደሃል። አስተዳደግ ኢትዮጵያዊ ነው እና ሁኔታ ኢትዮጵያ ነው። ወዴት ትሄዳለህ ማለት የትም በቃ ሶማሌ ሶማሌ ነህ በቃ ዛት እና ኢትዮጵያዊ ነህ። ሀገር ለፍታብህ ነው ያስተማረች። ሀገር ለፍታብህ ከተማርክ በኋላ ለሀገር መቆም እኮ ክብር እኮ ነው። ባይዘው ይሄ ነው የሚፈለገውም፣ ይሄ ነው ለሀገር መቆም ነው። እና አንዳንድ ሰው እንዲህ አካል ታሽካብጣለን። እኔ ብዙ ጊዜ ይሄ ነገር ብዙ እንትን አይለኝም። ኢስ ዘ ወይ አይ ግሮው አፕ ያደግኩበት መንገድ ነው። ይሄ ያደግኩበት መንገድ ደግሞ ሰው የሚዋደድበት እና አብሮ የአብሮነት ያለበት ነው። ለምሳሌ እኔ የመቶኛው የአድዋ ድል ሲከበር 1988 ስድስተኛ ክፍል ነበርኩኝ እና ጎበዝ ተማሪዎች ተመርጠው ወደ አዳራሽ እንዲገቡ ሲደረግ እንግዲህ ስድስተኛ ክፍል ስንት ማለት ነው? 12 11 እንደዚያ ዓመት ከ13 እንደዛ ማለት ነው። እና የዛሬ 25 ዓመት ማለት ነው። እንደዛ በዛ ወቅት እኔ የመቶኛውን አከባበር አይቻለሁኝ። አርበኞቹ ምን ያህል በቃ እንትን ፍቅራቸው እንትናቸው ወኔያቸው ምናምን ድባቡ እንትን ይላል፣ በጣም ደስ ይላል። እና እንደዛ ነው ያደግንበት መንገድ ያ ነው። እና ብዙ ጊዜ ያው የኔ ትውልዶች ያውቁታል ይሄ አሁን አስቸጋሪው በካሪክለም መታደስ ያለበት በሚዲያም በመጽሐፍም በፊልምም በተለያየ ነገር መቀስቀስ ያለብን ለሀገራችን ያለንን ፍቅርና ለሀገራችን ያለንን ቦታ ነው። ኢትዮጵያ ትልቅ የተባረከች ሀገር ነች። ምንም ያጣነው ነገር የለም። የአፍሪካ የዳቦ ቅርጫት መሆን የምንችል ህዝቦች ነን። ያልታረሰ መሬታችን ወንዞቻችንን ብንጠቀም በጣም ብዙ ነገሮችን ብንሰራ ከፍተኛ የሆነ ፖቴንሻል የማድረግ ፖቴንሻል ያለን ነን። ግን መናበብ ያስፈልጋል። ከብሔር ብቻ ሳይሆን ሀገር የሚባል ኮንሰፕት አለ። አልቲሜትሊ ማንነት የምንለው ነገር ኢትስ እንትን ነገር ነው፣ ንብርብር ነገር ነው። እንዴት አድርጌ ልግለጸው? ላይክ እንደ ሽንኩርት የለም ይሄ እንዲህ የምትልጠው ስትልጠው ሌላ ታገኛለህ፣ ስትልጠው ሌላ ታገኛለህ። እና አንዳንዶች ይገርማቸዋል፣ አንተ ክርስቲያን ትመስለን ነበር ምናምን የሚሉኛሉ። እና ማንነት የሚባለው ይሄ ነው። አሁን ዛሬ በቃ የሙስሊምን ክብር እና የእስልምናን እንትን መስዬ ሆኜ እንትን ብያለሁ ማለት መስጊድ አደባባይ ከሙስሊም ጓደኞች ጋር ይሄ የእስልምና ፓርቲ ይባላል። ሙስሊም ሆነ ከሙስሊሞች ጋር አብረ የምታፈጥረው ይሄ አንድ ማንነት ነው ማለት ነው። እና ከአንድ ሁለት ዓመት በፊት ደግሞ አገባኝ፣ ከዛ ስታተሴ ይለወጣል። ያ ማንነት ነው። ያ ማንነት ደግሞ እንዴት ነው? ይሄ ማንነት የባለትዳሮች ክለብ ውስጥ የሚያስገባህ ማንነት ነው። በቃ የኖ ሞር ሲንግል ሲንግል አይደለም። እና አንዲት ሴት ስታይህ አንተን እሷ እንትን እሷ ሲንግል ሆነ አንተ ሜሪድ ከሆንክ አንተን የምታይህ በቃ በእሷ ሊግ ውስጥ የለህም፣ ሌላ ማንነት ይዛሃል። ስለዚህ እሷ ሲንግል ነው የምትፈልገው። እና አንተ የዛን ጊዜ ምን ትላለህ? ከቃልህም ከምንህም ከሁሉ ነገር ኦኮፓይድ ነህ፣ ተይዛሃል። ይሄ አዲስ ማንነት ነው የትዳር ማንነት የሚባለው። እንዲህ በሙያ ስትመጣ ደግሞ እኔ መምህር ነኝ። እንደ መምህር ደግሞ ዝም ብለህ አትሳደብም። መንገድ ላይ በምትሰራው ነገር ትጠነቀቃለህ። ሶሻል ሪስፖንሲቢሊቲ ይኖረሃል። የኢትዮጵያ ቤተሰቦች ወላጆች ለአንተ አንተን አምነው ልከዋል ልጆቻቸውን እንድታስተምርላቸው። ስለዚህ በአጠቃላይ ሶሻል በማህበረሰብ ኃላፊነት ተጠያቂ ነህ ማለት ነው። ኃላፊነት እንዳለብህ ታውቃለህ። ኃላፊነት እንዳለብህ ስታውቅ ደግሞ ትጠነቀቃለህ በጣም በምትሰራው ስራ ሁሉ ትጠነቀቃለህ። ሶሻል ሚዲያ የምትጠቀም ከሆነ ትጠነቀቃለህ።
እንደ እንትን በሁሉ ነገር በቃ ወአተሳደብም ወይ ደሞ ባለውስም በብዙ ነገር ራስን ተጠብቃለህ። ይሄ የመምህርነት የሚሰጥህ ማንነት ነው። ሌላው በጾታ አስተያይ ወንድ ነኝ እና በብሔር የሶማሊ ማህበረሰብ ውስጥ ነኝ ያለሁት። የተለያየ ቋንቋ ደሞ እናገራለሁ። ኦሮምኛም እናገራለሁ። በአስተዳደግ ደግሞ የነገሌ ቦርና ልጅ ነው። የነገሌ ቦርና ልጅ ደግሞ የተለየ ማንነት አከባባዊ ማንነት ይሰጣል ማለት ነው። የብሔር ማንነት አሁን አስቡት፣ ቅድም ካልካችሁ ምሳሌ እንደ ሽንኩርት ማለት ነው። አንዱን ስትለጡት የነገሌ ቦርና ልጅ ጋር ሲሆን የነገሌ ቦርና ልጅ የነገሌ ቦርና ልጅ ሲባል ልቤ ድንግጥ ይላል። ሙስሊም ሲሆን እንዲህ ደስ ይላል። ከሁሉ ጋር ትገናኛለህ። የነገሌ ቦርና ልጅ ስትሆን ደግሞ ከነገሌ ቦርና ልጅ ጋር ትገናኛለህ። ለምሳሌ ነበልና ሌላ ማነስ ደግሞ የእድር ለምሳሌ የነገሌ ቦርና ውስጥ እኔ አስተዋውሳለሁ የ03 ቀበሌ የእድር እንትን ውስጥ ነኝ ያለሁት። አባቴ ሲጠራ ያው ኳስ እየተጫወትን ቀበሌ ምናምን ካስማና ደን ሲባል ሁሉ ቤተሰብ ሆኖ ነው የነገሌ ቦርና እድር ውስጥ ሄደህ ትከፍላለህ። ይሄ የራሱ ማንነት አለው። የእድርተኛ በእድርተኛነት ማንነት አለው። ይሄ ማንነት ነው እንግዲህ። አሁን ይሄን ሁሉ ተቀላል አድርጎ በዜግነት የሚያያይዝህ ደግሞ ማንነት አለ። በዜግነት የሚያያይዝህ ማንነት እኔ ሶማሌውን ከሶማሊያ ካለችው ሶማሌ አጎቶቼ ዘመድ ምናምን እዛ ይኖራል። ከነሱ ጋር ደግሞ እንለያያለን። በምንድን ነው እንለያየው? በዜግነት እንለያያለን። ኢትዮጵያዊ ነኝ፣ ሀገሬ ነው ወዲህ ኢትዮጵያዊ ነኝ እና ሶማሊያ ያለ የኔ ብሔር አባል ችግር ከተከሰተ እኔ ኢትዮጵያ ሰራዊት ሆኜ እዋጋለሁ ማለት ነው። ከብሔር ሰው ጋር ልዋጋ እችላለሁ። አልቲሜትሊ ደግሞ ስናየው ሰው ነኝ። ከሰው በፊት ደግሞ አንድ ሌላ ማንነት አለ። ብዙ ጊዜ እኛ ኢትዮጵያውያን የምንዘነጋው ያ ማንነት ምንድን ነው? አንተ አፍሪካዊ ነህ ማለት አፍሪካዊ ብላክ አፍሪካን ነህ እና ይሄ አይደንቲቲ አሜሪካ ስትሄዱ ሌላ ቦታ ስትሄዱ የሚታየው እና ግልጥ ብሎ የሚታየው ህንድም ስትሄዱ ግልጥ ብሎ የሚታየው በቃ ይሄ በፀጉርህ በቃ እንዲህ ሰፋ ባለ አፍንጫ እና በስኪን ከለርህ ምናምን እዚህ ነው የምትታወቀው። በቃ ምንም ብትል ኦሮሞ ነኝ ብትል አማራ ነኝ ብትል ሶማሌ ነኝ ብትል ማንም ከ በቃ አንተ ብላክ ነህ። ምንም ሌላ ጣጣ የለም። ምንም በቃ ጥቁር ነህ። ወደ አውሮፓ ስትሄድ ማለት ነው አውስትራሊያ ስትሄድ ከአፍሪካ ነው የመጣሁት ነው የምትለው እንጂ ቀንዲ ከዛን ነው ኢትዮጵያ አፍሪካ የት አካባቢ ኢትዮጵያ ተብለህ ነው። አውሮፓ አፍሪካን እንደ አንድ ሀገር ነው የሚያዩት። በቃ ከእንትን ወደ አፍሪካ ነው የምንሄደው ነው የሚለህ። አሜሪካም ወደ አፍሪካ ነው የምንሄደው። በቃ አፍሪካዊነት ነው ያ ፓን አፍሪካኒዝም የተቀነቀነበት የአባቶቻችን ማንነት ነው ያ ሊፈጠር የነበረው የአፍሪካዊነት ማንነት ጠንካራ ነው ነበር ነው ባይዘው ትልልቅ ኦሽን ከኢንዲያ ኦሽን ፓሲፊክ ኦሽን እና አትላንቲክ ኦሽን የምናስተዳድር ቀይ ባህርን የምናስተዳድር ሜዲትራኒያን የምናስተዳድር በቃ መሀል ላይ የነበርን ነን። እንደ አህጉር ትልቅ ፖቴንሻል ነበር። ያው አልነቃንም። አባቶቻችን ሞክረውት ነበር ግን እኛ ወደ ብሔር ወረድን። አሁን የአባቶቻችን ያህል ራሱ መታገል አልቻልንም። በዛ እንትን በአፍሪካዊነት ወረድን፣ ከሰውነት ወረድን፣ ከኢትዮጵያዊነት ወረድን፣ ከአፍሪካዊነት ወረድን፣ ወደ ብሔራችን ወጣን። ብሔር ደግሞ በጣም እየተከፋፈለ ሲመጣ ወደ መንደር ውስጥ ይከትሃል። መንደር ውስጥ ይከትህና በቃ ወደ እናት ማህፀን ውስጥ ነው የሚከት ማለት ነው። እና አንፎርችኔት በጣም እና ማንነት እንዲህ ነው። በቃ እየተገለጠ አልቲሜትሊ ሰው ነን። በሰውነት ግን ከማንም ጋር እኩል ነው የምትሆነው። የኮሮና ሲመጣ የሰው ልጅ ነው አደጋው። ዛሴስ በቃ ቫሲን ሲሰራ ለሰው ልጅ ነው የሚሰራው። ይሄ ማንነት ነው ዛሴስ። እና እኔ በዛ ሂደት ውስጥ ያደግኩ ሰው ነኝ። በንባብ ራሴን ለእንትን ለማለት አእምሮዬን ለመጠቀም በጣም ጥረት አደርጋለሁ። ክፍት ሆኜ አእምሮዬን ክፍት አድርጌ ብዙ ሰዎችን እሰማለሁ። ከዚህ ውስጥ በጣም የማረከኝ የፕሮፌሰር መስፍን
ወልደ ማርያም መጻፎች አስተሳሰቦችና በተለይ ሰው ኢንዲፔንደንትሊ እንዲያስብ የሚፈልጉት ነገር እና በጣም አምሮን ያምሮን ችሎታ የመጠቀም ማሰብ ሎጂክ መጠቀም በጣም ሎጂክ ይሄ ጥሩና መጥፎውን ምን ለይበት ሎጂክ ማለት ነው እንደዛ የነዚህን መጠቀም ይሄን እየተጠቀምን ስንመጣ አይ ቲንክ የማንም ሰው እስረኛ አንሆን ማለት ነው ማለት ማንም አያስርህም በሐሳቡና በእንትኑ ጫምደዶ አይዝህም ፍሪ ነህ ሰው ስለሆንክ ፍሪ ነህ ሰው የሆነ ሰው ነው ፖለቲካ ውስጥ የሚገባው ምክንያቱም ምርጫ ይሰጣል ማለት ፖሊሲ ይዞ ይመጣል ሁሉ ነገር ራሱ ለማህበረሰብ የሚጠቅመው ነገር ይዞ ይመጣል ሰው ይሄን ይጠቀማል ማለት ነው ስለዚህ መጀመሪያ ከፖለቲካኛ ከመሆን በፊት ሰው መሆን ይቀድማል እና እኔ ሰው ነኝ መጀመሪያ ከዛ ነው እነሳው ከዛ ነው ሌሎቹ ማነቶች ሁሉ የተደራረቡ የሚሄዱት ማለት ነው እና አልቲሜትሊ ያው ለዛ ነው ለሁሉ ሰው መጨነቅ ሰው የሚያስፈልገው ይሄ ለማለት ነው እና ጥያቄ ካለ ለማለት እስቲ እሺ የፌስቡክን በተመለከተ የኔ ተሳትፎ አጠቃላይ አንዳንድ ጊዜ ግራ የሚገባኝ ነገር ምን ሰራለሁ ምናምን የምልበት ጊዜ አለ አንዳንድ ፌስቡክ ላይ ማለት እንዳስተዳደገ ሆኖ የመጣህበት መንገድ ነው ሊሆን ይችላል ግን ያው ኮንትሪቢዩት በማድረግ ማለት የሆነ አስተሳሰቦች አሉ በጣም ብዙ አስተሳሰቦች አሉና ጽንፈኞች በጣም ብዙ ይሰራሉ የራሳቸውን አስተሳሰብ ለእንትን ለማለት ነው ለማስቀመጥ ፕላትፎርሙ ላይ እንደ ቡፌ ነው እንግዲህ አሁን ፌስቡክ እንደ ቡፌ ነው ያም ክትፎ አስቀምጣል ያም ደሞ ከበት አስቀምጣል ያ ደሞ እንትን አስቀምጣል እና ምን ትላየና ፌስቡክ ላይ መርዝ ደሞ ያስቀምጣል ማለት እንዲ ይሄዳችሁ የበላችሁት ፈሉ እንዲ ያማረጣችሁ ይያለ ማለት የሆነ ሳህል ላይ በማንኪያ እንዲ በቃ እንዲ ጨመራችሁ የሆነ ቦታ ስትደርሱ መርዝ ያስቀምጣ ሰው አለ ኦ ይሄ መርዝ ነው ማለት አለብኝ ነው ማለት ቡፌ የተቀመጠ ቡፌ አሁን ቡፌ ነው ያይ ለምን መርዝ አስቀምጥኩ እናምን አለው ልጅ ግን ይሄ መርዝ ነው ይሄ ነው ይሄ ክትፎ ነው ይሄ የጥብሳ ነው ይሄ እንት ነው ይሄ ይጠቅማል ይሄ ለቫይታሚን ይጠቅማል ይሄ ለ ምንድነው ሚነራል ይሰጣል ይሄ ፕሮቲን አለው ይሄ ካርቦሃይድሬት ነው እሺ በቃ ተመጋቢ እንደተሰልፎ ያለው ማለት ነው ምስቲ ወሬ ምን አለ ምናምን ብሎ ለሚገባ እንት ይሆነ ሀገር እንዲታመሰ ምናምን ሲል ተረጋጉ የወለው ነገር እኮ እንዲ ነው ሚዛን መጠበቅ ማለት ነው ያሉት ነገሮች እንዲ ነው ይሄማ አለ ይሄማ ተዘ ተረጋጉ እንዲ ነው በቃ ቺሚና ናት እኔ ብዙ ጊዜ የምፈልጋት ሰው ይወዛገባል አንዳንዴ ሲወዛገብ ሚፈልግ በቃ የሆነ እንደ ኢንፎርሜሽን ይፈልገውን ሰው እንትን ይላል እና በዛ ሂደት ውስጥ ይሄም አለ ምርጫው ያንተ ነው ማለት ነው። ፌስቡክ ውስጥ እንደዚህ አይነት ሰዎች በጣም ያስፈልጋሉ ማለት እኔ ራሴን እንትን ለማለት ሳይሆን ፐርስፔክቲቭ በተለይ ሀገር ላይ ለሚመጣው ነገር ከሀገር ተቃራኒ አልቆም የሀገር ጥቅም እንትን ላለ የሀገር ጥቅም ደሞ ለማይሆን ከሆነ ለማንም አልመለስም ማለት ነው። እኔ በማንም ቢሆን እናገራለሁ ማስበው ነገር እንዲ ነው ማለት ነው። ይሄ ነው ብዬ ማለት ነው። እና ለዛ ነው ብዙ ጊዜ ፌስቡክ ላይ ማሳለፈው። ፌስቡክ እንግዲህ ያው አይከፍልም መሽኩክ ነው ግን መክፈልም የለበትም ሳስበው። ምክንያቱም መርዝም ያስቀምጡ ሰዎች እንግዲህ እንዴት ሊጠቀሙት እንደሚችሉ ላይክ የሚወዱ ሰዎች እንዴት ሊጠቀሙት እንደሚችሉ ይከነ በደንብ ማወቅ ይችላል። እና ያ ነው የኔ ሚና ለማለት ነው።
ሌላው እንግዲህ አገራችን አሁን ምርጫ እየመጣ ነውና ያው ውጭ አገሮች እንድንመርጥ አይፈልጉም ወይ ምርጫ እንዲካሄድ አይፈልጉም እንድንመርጥላቸው ይፈልጋሉና በዚህ ያው እኛ ምድር ማድረግ ያለብን የሚለውን አንዳንዴ ላይቭ ለመግባት ሞክራለሁ። በጣም ወዳችኋለሁ። ኢትዮጵያ ለዘላለም ትኖር። አመሰግናለሁ። አላህ ሁላችንም ይባርክ። አላህ ሀገራችንን ሰላም ያርግልን። አላህ ሀገራችንን ይባርክልን። ዳር ድንበራችንን አላህ ይጠብቅልን ያሰብቅልን። የሚወዱንን ያብዛልን አላህ። የሚጠሉንን ይቀንስልን። የሚጠሉንን ደግሞ ያው ልብ ይስጥልን። ኢትዮጵያን እውነት ነው ያዝነው በአብዛኛው የሰውን አንፈልግም የራሳችንን አናስነቃም። አላህ ጠላት ይቀንስልን። አላህ ጾማችንን ይቀበለን። አላህ ደግሞ ያግባባን ልባችንን ያግባባን። አንዳንድ ልባችንን ያራራልን ቀልባችንን ያራራልን። ይሄ ነው ለማለት እንፈልገው። በጣም ወዳችኋለሁ። አመሰግናለሁ።